ጉራ የብዙ ነገሮች ድምር ነው የብዙ ነገሮች ድምርና ውቅር ውጤት ነው በዚህም ምክንያት ነው የገዘፈ ያማረ ነገር የምናየው ጉርጉራ ውስጥ ታሪካችን አለ ጉርጉራ ውስጥ እድላችን አለ ጉርጉራ ውስጥ ህልማችን አለ ትናንትናችን ታሪካችን ነው ዛሬ እድል ነው ነገ በመናብ የምናየው ህልማችን ነው ይሄን ኢማጂኔሽን ሚሞሪና ኦፖርቹኒቲን ደምሮ የያዘ ቦታ ነው እነዚህን ነገሮች ደምሮ በመያዙ እጅግ የተዋበና ያማረ ነገር እናያለን እንግዲህ ሁላችሁም እንደምታውቁት የዛሬ 500 አመት ገደማ ወይም ከዚያ በፊት አጼ ሶስንዮስ የነበሩበት መናገሻ ነው ቤተ መንግስትም ነበረ ከታሪክ አንፃር ዝም ብሎ የሚረሳ የሚዘነጋ ሳይሆን ታሪካዊ ቦታ ነው ነገር ግን ያ ታሪካዊ ቦታ በትውልድ ቅብብሎች መካከል መጠበቅ ባለመቻሉ ዲኬዳንት የሆነ ወይም ዲኬ ያደረገ ያለውን ግርማ ያለውን መስህብ እያጣ የሄደበት ሁኔታ ነበር ያ ዲኬዳንት ያደረገው ነገር ሪበርዝ እንዲያደርግ ዳግም እንዲወለድ የሬነሳንስ ምንለውን ዳግም መፈጠርን ዳግም መታደስን ወደ ነበረበት ክብር መመለስ ብቻ ሳይሆን ልቆ መታየትን ያሳየንበት ቦታ ነው እዚህ ጋር ታሪካችን ስላለ ሰሞኑን ያየነው የፋሲል ቤተ መንግስት የአጼ ሶስንዮስ ልጅ ቤተ መንግስት ነው ያን ስንጠግን ያባቱን ደሞ ከነበረበት በላይ ስናወጣ ሁለቱን ስናሳስር የታሪክ መሰናሰልና የትውልድ መደመር ውጤትን እናይበታለን ያ ታሪክ ሳይዘነጋ ነገር ግን ለዛሬ ደግሞ በጣም ትልቅ እድል ነው ትልቅ የሚያኮራ ስራ ነው ነገንም በልጽጋ አምራ ተውባ የምናያትን ኢትዮጵያ የምናይበት ቦታ ነውና በድምሩ ሲታይ ትናንትን ዛሬንና ነገን ያስተሳሰረ ድንቅ ስራ ነው ማለት ይቻላል ሁለተኛው እዚህ ጋር እንድናስብ የምፈልገው ጉዳይ ተራራ አለ የሚያምር ዛፎች አሉ የተዋቡ እጅግ ያማረ መስክ አለ በአይን የማይጠገብ ሌክ የማይመስል እጅግ ማራኪ ውሃ አለ ይሄ ውሃ ግን ጨዋማ ውሃ አይደለም ፍሬሽ ውሃ ነው አሁን ይሄንን ውብ ቦታ ምንድነው የጎደለው ስትል የገበታ ለሀገር ፕሮጀክት ነበር የጎደለው ይሄ ፕሮጀክት ካልሞላ ማንንም ሰው ይሄንን ውበት ሊያይ አይችልም ዛሬ ግን እጅግ ግዙፍ የሆነ ምናልባት በአፍሪካ ውስጥ በዚህ ደረጃ ትልቅ ሪዞርት ለመኖሩ እርግጠኛ አይደለሁም እነዚያን ነገር ደምሮ የያዘ በምንም መመዘኛ የሚያኮራ ትልቅ ነገር ነው የሆነው ብዙ ጊዜ አንድ አካባቢ ላይ ድንጋይ ስናይ ሳር ስናይ ዛፍ ስናይ ውሃ ስናይ ካለ ምክንያት የተፈጠረ ይመስለናል ነገር ግን ተፈጥሮ ሁሌም ትክክል ነው እያንዳንዱ ነገር ተመጋግቦ አንዱ ለሌላኛው ግብአት ሆኖ የተሰራ ነገር ነው እኛ አስተውለን አይተን የጎደለ ሞልተን አጉልተን ማውጣት ቢሳነንም ተፈጥሮ ግን አይሳሳትም ዛፉ የነበረ ነው ተራራው የነበረ ነው መስኩ የነበረ ነው ውሃው የነበረ ነው የኛ ስራ ሲጨመርበት የተዋበና አንዱ ለሌላኛው ጌጥ ሆነ ዛፉ ለቤቶቹ ቤቶቹ ለእይታ እጅግ ያማረና የተዋበ ቦታ ሆነ ሌላው ጎርጎራ ላይ ማስተዋል ማየት የሚገባን ነገር ብዙ ነገር ብዙ ቦታ በወይም የተያዘ ነው ሰፊ ነገር ወይም ትንሽ ኳሊቲ ያለው ነገር በቴክኖሎጂ የመጠቀ ነገር ወይም ትራዲሽናል ታሪካዊ ነገር እንጂ ኳሊቲ እና ኳንቲቲ አስማምቶ ማየት ብዙ ጊዜ የለም ቢያንስ በአገራችን የለም ጎርጎራ ላይ በጣም ማሲቭ ነው እንዳየው በጣም ትልቅ ቦታ ነው በጣም ትልቅ ስራ ነው ኳንቲቲ ይመልሳል በሌላ መንገድ ደግሞ እያንዳንዷ ፒስ እያንዳንዷ ቦታ በከፍተኛ ኳሊቲ የተሰራች ናት ታሪካዊም ነው
የአጼ ፋሲልን ቤተ መንግስት መስሎ ሰርቷል። ውስጥ ገባ ደግሞ በጣም ፊውቸሪስቲክ ነው። ቴክኖሎጂ ይጣቀማል። በወይም ሳይሆን በእና በኤንድ ተያያዘ ነው። ቴክኖሎጂውንም ታሪኩንም ቅርሱንም ኳሊቲውንም ኳንቲቲውንም ደምሮ ያያዘ ነው። በጣም ግዙፍ መሆኑ የኳሊቲውን ደረጃ ዝቅ እንዲያደርገው አልተፈቀደለትም። ግዙፍ ነው፣ ኳሊቲውም አለ። ግሪን ነው፣ ወኮዮቹ ታይቶ አይጠገቡም፣ ውሃው ታይቶ አይጠገብም። እያንዳንዱ የቤት ስሪት ካለበት ቦታ ሆኖ አካባቢውን ለመቃኘት ለማየት ተስተካክሎ የተሰራ ነው። እና ጎርጎራን ፕሮጀክት ስናይ፣ የገበታ ለሀገር ፕሮጀክቶች እስካሁን የነበሩትንም ስናይ፣ ታሪካችንን ፈልገው ፈልፍለው ካለበት አውጥተው ትውልድ ሊሞላ የሚገባውንና የጎደለውን ነገር ሞልቶ ያሳዩ ናቸው። የትውልድ ስራ የነበረን ማነጽ፣ ማላቅ፣ ማስቀጠል የሚለውን ያሳዩ ናቸው። አሁን በአዲሱ ገበታ ለትውልድ የምንሰራቸው ቦታዎች ደግሞ እንደዚሁ ታሪካዊነታቸውን እድል ሆኖ መጥቀማቸውን በምናብ የምናያትን አገር የምንመኛትን አገር የበለጸገች ኢትዮጵያን የሚያመላክት ሆኖ የሚሰራ ነው። ባጭሩ ጎርጎራ የየትም ሀብታም ሀገር ንጉስ፣ ፕሬዝዳንት፣ ጠቅላይ ሚኒስትር ወይም በሆነ መንገድ የሚታወቅ የኮርፖሬት ሲኦ ወይም ደግሞ ሴሌብሪቲስ የሚባሉ ሀብት ያላቸው የሚታወቁ ሰዎች ማንም ሰው ቢመጣ በማንኛውም መመዘኛ የሚያኮራ የኢትዮጵያን ልክ የሚያሳይ እንጂ ምንም የሚያሳፈር ነገር የለው። እያንዳንዷ ስራ፣ እያንዳንዷ ፒስ ለማንም ለትልቁም ለብዙም ለትንሹም በሚሆን መንገድ የተሰራ ነው። እዚህ መጥቶ የኢትዮጵያን ታሪክ ለመማር፣ የኢትዮጵያን ልክ ለማወቅ፣ የኢትዮጵያን ውበት ለማድነቅ፣ የኢትዮጵያን አስፒሬሽን ህልሞች ለመገንዘብ ምንም ነጋሪ ሳያስፈልግ ጎርጎራን ብቻ በማየት የምኞታችንን ልክ እንዲያውቁ የሚያደርግ ቦታ ነው። እንግዲህ የኔ ምክርና ምኞት ኢትዮጵያውያን ጎርጎራን ማየት አለባቸው። የዛሬ 3 ወር ገደማ ለህዝብ ክፍት ይሆናል ብዬ ተስፋ አረጋለሁ። አሁን የምንጠብቀው ሲዝን ነው። የማለቅ የሚገባቸው ስራዎች አሉ፣ የፊኒሺንግ ስራዎች። በተጨማሪም የተከልናቸው ዛፎች፣ የተከልናቸው ሳሮች ውሃ ይፈልጋሉ። እነሱን ጊዜ የምንጠብቅበት ነው። ይሄ ተደምሮ ሰኔ ሐምሌ አካባቢ ሙሉ በሙሉ ያልቃል። በተለይ በሚቀጥለው ዓመት መስከረም፣ ጥቅምት፣ ህዳር አካባቢ ከክረምቱ በኋላ ብዙ ነገር ቦታ ቦታውን ስለሚይዝ እጅግ ውብ፣ አስደሳች፣ አስደማሚ ቦታ ነው። ኢትዮጵያውያን ማየት አለባቸው፣ ማሳየት አለባቸው፣ ማድነቅ አለባቸው። ሰዎች ደግሞ እንዲያደንቁም ማስተማር አለባቸው። ለምን የተባለ እንደሆነ የታሪካችን ማሳያ ነው። ታሪካችንን የምናመላክትበት የምናስተምርበት ቦታ ነው። ተስፋችንንና ህልማችንን የምናሳይበት ቦታ ነው። ሁለቱን ደምሮ ይዟል። ልጆቻችን የሚጠበቅባቸው እኛ የነበረውን ታሪክ ተገንዝበን ውብ ስፍራ መሆኑን አይተን በእኛ አቅምና ልክ ማስቀመጥ የሚገባን አስቀምጠናል። ልጆቻችን ደግሞ ከእድገታቸው እየተነሱ ይበልጥ እያስዋቡ የጎደለ እየሞሉ የበለጸገች፣ ያማረች፣ የተዋበች ለሁላችን የምትበቃ ኢትዮጵያን በመስራት ረገድ የትውልድ ቅብብሎሽ ሚና ያሳዩበታል፣ ይገልጡበታል የሚል ተስፋ አለኝ። እኔ በጣም በጣም ደስተኛ ነኝ። ስንጀምረው ካለኝ ግምት በላይ ውጤቱ አስደስቶኛል። ብዙ ጊዜ ሰዎች ያስቡና በወረቀት ያስቀምጣሉ። ማሰብና በወረቀት ማስቀመጥ ወይም ዲዛይን ማድረግ የተለመደ ጉዳይ ነው። እዚህ ቦታ ላይ ያየሁት ነገር ግን ያሰብነውን በወረቀት ያስቀመጥነውን በመሬት ላይ ሙሉ በሙሉ ቦታ ይዞ ማየት ነው። የጭንቅላታችንን እሳቤና መሻት ፍላጎት በወረቀት ሳይሆን በመሬት ላይ ከነሙሉ ቅርጹ ያየንበት ስፍራ ነው። በጣም የሚያኮራ ፕሮጀክት ነው። የዚህ ትውልድ ቅርስ ነው። ኢትዮጵያ ውስጥ ቢያንስ እስከዛሬ ይሄን የሚያክል ስራ የለም፣ በብዙ አፍሪካ ሀገራት የለም። ባደጉ ሀገራትም እርግጠኛ አይደለሁም፣ ግን ቢኖርም የሚተካከል እንጂ የሚያንስ አይደለም። የኛ ስራ ብቻ አይደለም፣ ተፈጥሮ ይሄ ፍሬሽ ውሃ፣ እነዚህ ዛፎች፣ የሚያምረው ስፍራና ተራራው
يتم بوتا بيهون تكيت يتستكاكل المعرفة تاكلوبت إن الله سويت متشوونا من غير تسرتو ما نمبيعوا يميا كورا يميا استسلسله هنا إثيوبيا أست بزبوتا نزيال سوفمر مياس دنك مياس دمم وبتالو جمّا بالنيد هايك بالنيد ود تغراي بالنيد ود أفار بالنيد سومالي بالنيد بنشانغول بالنيد سيداما بالنيد غامبيلا بالنيد بهن بيت بوتا هلو دمو مراب بالنيد جنتنا በየቦታው ፈልቅቀን ያወጣን የኛን ሚናና ድርሻ ይያኖርን በነሄድ በቅብብሎሽ ያማረች የተዋበች ኢትዮጵያን እንፈጥራለን። የመጨረሻው ሐሳቤ ብዙ ሀገራት በሆነ ዘመን ጠንክረው በርትተው ሰርተው አድገው ጫፍ ደርሰዋል አሁን ያንዳንዱ ሐሳባቸው ተግባራቸው ስራቸው ዲከደንት ነው ዲኬ ያደረገ ነው እየቀነሰ ይወረደ ነው እኛ ግን ሪበርዝ ያደረግን ነው እየት ያደግን ነው ወደ ነበርንበት ብቻ ሳይሆን ከዚያም ባሻገር ወደ መታደስ ወደ ሬነሳንስ እየመጣን ያለ ነው እነዛ ያወረዱኛ ይወጣን ያለንበት ጊዜ መሆኑን ተገንዝበው ትውልድ ያማረ የሚሸጋገር የማያሳፍር ነገር በእያከባቢው መስራት እንችል አደራ ማለት ፈልጋለሁ በተለይ ከኤስቴቲክ አንጻር ከቢዩቲ አንጻር ጎርጎራ የተሰራው ስራ ጅግጅግ የሚያኮራ ነው እኛ ደስ ብሎናል ኮርተናል ኑና የደስታችን ተካፋይ እንድትሆኑ ጋብዛለሁ በጣም በጣም የሚያምር ስራ ነው የሚያምር ቦታ ነው ለኛ ለኢትዮጵያን ብቻ ሳይሆን አፍሪካውያን መተው እንዲዝናኑበት ብናደርግ የኢትዮጵያን ልክና ውበት እንዲገነዘቡ ያደርጋል በጣም ደስ ብሎኛል እንኳን ደስ ያላችሁ ማለት ፈልጋለሁ አመሰግናለሁ